ይህ መልእክት በኢኩዊፕ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው። በኢኩዊፕ ሚዲያ እየተዘጋጀ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ። ከዚህ በተጨማሪ ኢኩዊፕ ሚዲያ የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ በማድረግ አገልግሎቶቻችንን ማግኘት ይችላሉ። ጥያቄዎችና አስተያየቶች ሲኖሩ ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ። ማለሽ እንደገና ወደ ጉባኤው ልምጣና ከዛ ደግሞ እንደገና ወደ ላይቭ ሄዳለሁኝ። አሁንም እንደገና ማሳሰቦ ሰዓታችን እየሄደ ስለሆነ ጥያቄዎቻችንን አጠር አድርገን ቶሎ ብናቀርባቸው እኛም ደግሞ እዚህ ጋር ስንመለስም ደግሞ ቶሎ ቶሎ ያደርግልን ለመሄድ ይመቸናል። ካሜራ ማናችን እያሳየ ነው እጁንና የኔ ጥያቄ የሚሆነው ክርስቲያን ባጋንት ይያዛል ወይ? ከዚህ በፊት በጣም የዳሰስ ነው ይመስለኛል። በአንድ አስተውሎት በተለይ አብርሽንም በጣም አስተውሰዋለሁ በዚህ ጉዳይ ላይ በጣም ሲናገር። እኛ መጀመሪያ ያለብን ክርስቲያን ማን ነው ከሚል። ክርስቲያን ማለት ቤተክርስቲያን ውስጥ የተሰባሰበ ህዝብ ማለት አይደለም። ዋስትና አይደለም ቀድም እንደተባለው። ክርስቲያን ማለት ኢየሱስ ክርስቶስን የህይወቱ መድኃኒት ጌታ አድርጎ የቅዱሱ መንፈስ ማደሪያ በመሆን ቤተ መቅደስ ይሆናል። ጄኑዊን የሆነ ክርስቲያን እንደዛ ነው። እንደዚህ አይነት ክርስቲያን ባጋንንት ተጽኖ ሊደረግበት ይችላል። አንዳንድ ጊዜ እንደውም የታያዘ እስኪ መስል ድረስ ሊዋጋው ይችላል ሊታገለው ይችላል። ግን አንድ የሰው አካል የሁለት መናፍስት መገኛ ይሆናል ብዬ አላምን። የእግዚአብሔር መንፈስ በውስጡ የተቆጣጠረው የእግዚአብሔር ቤተ መቅደስ እንደገለና የሌላ መንፈስ ማደሪያ ይሆናል ብዬ ነው አላምን። ጄኑዊን ከሆነ ሊዋጋው ሊታገለው ቀድም እንዳልነው በጣም ብዙ ተጽኖ ሊያሳድርበት ይችላል እንጂ ግን በቃ የተሰባሰብ ነውን በሙሉ ግን ካጋንንት ነፃነን ብሎ ማሰብ ደግሞ በጣም የዋህነት ይሆናል። ክርስቲያንን ክርስቲያን ያረገው በጌታ መንፈስ መያዙ ነው ባጋንንት አለመያዙ ማለት ነው። እሱ በቃ በጌታ መንፈስ ቁጥጥር ያለ ሰው ነው። የእግዚአብሔር መንፈስ በውስጡ ስላለ የጌታ ቅዱስ ቤተ መቅደስ የሆነ ሰው ነው። ይሄ ቤተክርስቲያን ውስጥ ሁሉ ላለ ነው ጋራንቲ ባይሰጥም በክርስቶስ ያመኑ ግን በክርስቶስ መንፈስ ቁጥጥር ውስጥ ናቸው እንጂ በሌላ መንፈስ ቁጥጥር ውስጥ ሊሆኑ ይችላሉ ብዬ አላስብም። በጣም በዝርዝር ያየንበት አስተውሎት እንደነበር አስተውሳለሁ የትኛው እንደሆነ አፋብኝ እንጂ ከኋላ ከነበሩት ላይ በደንብ የዳሰስ ነው ነውና አይ ቲንክ ግን ይሄኛውም ሰመራይዝ አድርጎ የዛኔም የተሰጠውን መልስ የሚያነሳው ስለሆነ በዛው ውስጥ ይመለሳል ብዬ አስባለሁኝ። ሌላ አንድ እንደገና እንበልና ከዛ ከኦንላይን ጥያቄዎች ጋር እንመጣለን። በዚህ በኩል ነው የሚታየኝ ከኋላ ጋር። እሺ ሰማውን ባላለሁ ጌታ ይባርካችሁ ስለምታስተምሩን። ጥያቄ ማቴዎስ 13 ከቁጥር 44 እስከ 46 ላይ ያለው ደግሞ መንግስተ ሰማያት በእርሻ ውስጥ የተሰወረውን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ። ደግሞ መንግስተ ሰማያት መልካም እንቁ የሚሻ ነጋዴን ትመስላለች። ዋጋዋም እጅግ የበዛ አንዲት እንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት ሚለውን ስንማር ገዢው በእኛ ሳይድ እኛ እንደሆንን ያው ያየ ክብሩን ካየን በጣም ለሱ በጣም ጓክተን ነገሮችን ሁሉ እንደምናረግ ስንማር ነበርና በየቴክስቱን እኔ በደንብ ሳነበው ምናልባት እንደ ጥያቄ የሚሆነኝ ነገር የእግዚአብሔር መንግስት ያው ተመልሷል ዛም ላይ ግን እንደማትገዛ ኢንተርፕሬት ሲደረግ የነበረው ያው እኛ እንደሆንን እንትኑን ካየነው የእግዚአብሔርን ክብር የመንግስቱን ክብር ካየነው ሁሉን ነገር አስጥጦን እንደምንሄድ እሱ እንደምንፈልግ የሚያረግ አስተምሮት ነበረ። ግን እንዴት ነው መቼ ነው ማለት ይሄንን ሁሉ አሁን እየኖርን ብዙ ሰው እንግዲህ በህይወቱ ይኖራል
እድሜም በጌታ ከሆነ በኋላ ይሄ ነገር አፕል ላያረግ ይችላል። በውስጡ ይሄንን የእግዚአብሔር ክብር ክርስቶስ ነው እሱን አግኝተናል ኦሬዲ እንዴት ነው ፐርሲው እናረጋው ማለት ሰምሃው እኛ ራሳችንን ትንሽ መውቀስም ነገር ይኖረዋል አንዳንዴ መቼ ነው በዚህ ሌቭል መሰጠው የሚል ነገር ምናልባት ማሙሻ መጀመሪያ አካባቢ ልክ ተጀምር ነው መሰለኝ ትምርቱን ሌላ ኢንተርፕሪቴሽንም እንዳለው ይሄንን ገዥው ጌታ እንደሆነ እርሻው ደግሞ ዓለም እንደሆነች ጀመረው ነገር ከዛ ወደዛኛው ኢንተርፕሪቴሽን እንደተሄደ ነው የማየውና የእግዚአብሔር መንግስት ይገዛል ወይ ወይም ደግሞ ኢቭን ደግሞ እዚሁ ላይ አግኝቶ ሰወረው ይላል እና ሐዋርያ 10 ምዕራፍ 4 ቁጥር 20 ላይ የኛስ ያየነው እና የሰማነው ልንሰውር አንችልም የሚል ቃል አለ ጌታን ያወቀ ሰው እንዴት አመንኩ ደግሞ ተናገርኩም የሚል ቃል አለና እንዴት ብለን እንሰውረዋለን የገባንን ነገር የሚል ኮንፊዥን ነገር ስላለ ነው ሌላኛው ደግሞ የአብርሽ ሲያስተምር ነው መሰለኝ እርሻ የእርሻ ጉዳይ ምናልባት ከተነሳ አላቅም ምሳሌዋ እርሻ መጽሐፍ ቅዱስ ላይ ሁሉም ቦታ ላይ በኃጢአት እንደሚመሰል ምናልባት ዘሌዋውያን 23:17 ላይ ብቻ እንዲበሉ የተፈቀደበት እሱም ኃጢአትን ለማመልከት ነው እሱም እንትን ያለው አህዛብና አይሁድን መስሎ በደሙ እንደምንድን የሚያሳይበት ፓርት ነው እሱም ቢሆን ስለዚህ እቺ አንድ ሴት ሸሽጋ የደበቀችውን ይመስላል የሚለው ይሄ እርሾ ለማስፋፋት ነው ወይስ የአሰተኛ አስተምሮትን አሾልኮ በማግባት ሸሽጋ የሚልም ነገር አለና አሾልኮ ለማግባት ነው የሚል አንተ ስትናገረው ነበር ግን እንዲህ ኮንፊዥን ስለነበረ ባይብል ስተዲ ላይም እንደዚህው አንስተ ነው ኮንፊዥን ስለነበረ ነውና ከእቺ ሴት የሚለውም ነገር ከራይ 17 ጋር ሴቷቺ ባቢሎን አሰተኛ ቤተክርስቲያን የምትቃወመው እሷ ልትሆን ትችላለች ወይ አንዳንድ ኮሜንተሪዎች ላይ እንደዛም ስላነበብኩ ማለት ነው እነዚህ ሁለቱ ጥያቄዎች ነበሩ ጥያቄዎች ሁለቱም ግሪ መሳሪያዎች ስንማር ከነበረው ነውና የመጀመሪያው just summarize ለማድረግ ጥያቄውን ገዛ ሲል ገዛ ነው ወይ ገዛል ወይ ሌላም ኢንተርፕሪቴሽን የተነሳ ነበረው እና እንዴት ነው ደግሞ ፐርሲው ማድረግ ያለብን የሚል ሐሳብ ወስቶ አለበት ሁለተኛው ደግሞ ሰወረ የሚለው ላይ ይሰወራል ወይ መሰወር አለብን ወይ ሜቢ ማሙሻ ስላስተማርኩ እዚህ ጋር በጣም ጥሩ ጥያቄ ነው ስሞን አንስተነው ነበር ይሄንን እንግዲህ ጌታ ኢየሱስ አስተምሯቸው ከዛ ትርጉማቸውን ደግሞ የሰጠን ምሳሌዎች አሉ እንደ ዘሪው ምሳሌ አይ ቲንክ የእንክርዳዱንም ምሳሌ እያንዳንዱን ትርጉም እየሰጠ ማለት ነው እርሻው ዓለም ነው እንትኑ እንደዚህ ነው እያለ የሰጣቸው ምሳሌዎች አሉ እነሱ እንግዲህ በርግጠኝነት ምን አንደርስታንድ ምናረጋቸው ምሳሌዎች ናቸው ጌታችን ተናግሮ ግን ትንታኔና መልስ ያልሰጣቸው ምሳሌዎች ላይ ግን ያተረጓጎም ልዩነቶች አሉ ይሄንንም አብርሽም ስለ እርሻው ሲያነሳ አንስቶታል ስለ የእንቁና የዚህ የመዝገቡ ምሳሌም ላይ ያተረጓጎም ልዩነቶች አሉ ምንም በቃ በርግጠኝነት ያልሰጠው ትርጉም ስለሆነ ልዩነቶች በጣም አሉ ለምሳሌ የእንቁና መዝገቡን በተመለከተ በዚህ ዓለም ላይ ያለነውን እኛን ሁሉን ሰጥቶ የገዛን ክርስቶስ ነው በብዙ ደስታ ይላል ብሎ አንደርስታንድ የሚያደርጉ አሉ። ይሄ እንግዲህ አንዱ መንገድ ነው። አግኝቶ ሰወረውም በራሱ በዛኛውም ተውት ቢሆን ትንሽ ኢሹ ሊኖረው ይችላል። እሱን ለማንሳት ሞክረናል። እኔ to some extent በጣም ብዙ ሴንስ የሚሰጠኝ ያን ጊዜ ስንማርም እንዳነሳሁት በኋላም ከጳውሎስም መልእክቶች ጋር ለማገናኘት ሞክረናል ይሄ የእግዚአብሔር መንግስት ይገዛል ሳይሆን ይሄንን መጽሐፍ ቅዱስ ምንም አያስተምረንም ሰው በዚህ እርግጠኛ መሆን እንችላለን እና የእግዚአብሔር መንግስት ይገዛል ሳይሆን የእግዚአብሔር መንግስት ሁሉን ያስጠላል በሚል ሴንስ አንደርስታንድ እንድናረጋው የቀረበ ምሳሌ ነው የሚመስለኝ የመንግስተ ሰማይ ክብር የክርስቶስ ክብር የእግዚአብሔር ክብር ሰው ሲታየው የሚሆነው ውበቱና ክብሩ ሲታየው የሚሆነው ከደስታ የተነሳ በደስታ
መስዋዕትነት የሞላበትን ህይወት ይኖራል የሚለውን ለማስተማር የገባ ነው ይመስለኝ። አግኝቶ ሰወረው ሰውሮ ቀር አይደለም ሰውየው እኮ ምሳሌ ስለሆነ እያንዳንዱን ቃል ትርጓሜ ልንፈልግለት አንችልም። ይሄ እንደ ታሪክ ያዘለ ፓራብል ነው። ዝም ብሎ ውስጡን ስታዩት ታሪክ አለው። የሆነ መሬት አለ፣ አንድ ገበሬ አለ። ከዛ በኋላ ሲያየው በጣም የተደሰተ አለ። ወደ ቤቱ ተመልሶ ሁሉን የሸጠ አለ። ሄዶ ሸጦ እስኪመጣ ድረስ የሰወረን ገበሬ ሌላ ሰው እንዳያይበት ማለት ነው። እና እያንዳንዱን እነኚህን ኢንሲደንት ትርጉም እንስጣቸው ከተባለ በየትኛውም አይነት አተረጓጎም ቢሆን ችግር ይፈጥርብናል። ማነው ገበሬው? ለምን ሰወረው? እንዴት ሰወረው? ይሰወራሉ? ይሸጣሉ? ይገዛሉ? ሳይሆን ትልቁ መልእክት ላይ ማትኮር ያስፈልጋል ብዬ ነው የማስበው። ትልቁ እንትን በቃ ክብሯን አየ፣ ሰው እንዳያይበት ለጊዜው ሰወራት። ዴን ሄዶ ከደስታው የተነሳ ሁሉን ነገር ሸጠና መጥቶ የራሱ አረጋት። የእግዚአብሔር መንግስት ውበትና ክብር በተገለጠልን ቁጥር በመስዋዕትነት ያውም ደስታ የሞላበት መስዋዕትነት በሱ እንድንኖር ያደርገናል። በሐዋርያቱ ህይወት ለማየት ሞክረናል። በጳውሎስንም ራሱንም አንስተነዋል። በጣም የእግዚአብሔር ክብር የታያቸው ሁሉን ጥለዋል የሚለውን ለማሳየት ነው ብዬ አስባለሁ። እኔ ወደዚህ ትርጉም አዘነብላለሁ፣ በጣም ሴንስ ይሰጠኛል ማለት ነው እንጂ ይሄ ብቻ ነው ያተረጓጎም ስታይሉ ግን ለማለት አይደለም። ሁለቱም ቢሆን ግን የራሳቸው ቻሌንጆች ደግሞ አላቸው። አይ ቲንክ አብርሽም እርሾውን እንደዚሁ ነው ያነሳ። አት ሳም ፖይንት ወደ ሆነው ማጋደል ስላለብንና ሴንስ የሚሰጠንን ሪፍሌክት ስለምናደርግ ነው እንጂ የተለያየ ስኩል ኦፍ ኢንተርፕሬሽንስ አሉ። ከማስታወሰውም አብርሽም ሁለቱንም ሳይድ አንስተው ነበር የዛኔ ስታስተምረን የእርሾውን ማለት ነው። ያ ጥሩ ነው። አሁን ይሄ እንግዲህ የሚያሳየው እዚህ አርብ ፕሮግራሙ ከተካሄደ በኋላ በፎርማሊም ኢንፎርማሊም ሰው ዲስከስ ማድረጉን ያሳያል። እና እነ ሳይመን ባለፈውም እንደዚህ አይነት ጥያቄ ተነስቶ ነበር፣ አሁንም አነሱ። ባይብል ስተዲ ላይ እናነሳቸዋለን ማለቱ በራሱ በጣም የሚያስደስት ነው። ምናልባት እንግዲህ የትኛው ቀን ላይ እንደሆነ ባላስታወስም እንግዲህ አንዳንዱን ለባይብል ስተዲ ነው የምንተወው ብዬ ነበረ። ሂዱና አጥኑት በቃ። እና ይሄ በጣም ደስ የሚል በጣም ያበረታታ ነገር ስለሆነ በደንብ እግዚአብሔርን ቃል ከዚህ በላይ ዲግ ማድረግ መቆፈር በጣም ያስፈልጋል። እንግዲህ ሳይመን ላነሳው ጥያቄ ሁለቱ ምሳሌዎች አንድ ላይ ነበር የቀረቡት። ታስታውሱ እንደሆነ የሰናፍጭ ቅንጣት ትንሽ ናት ከሁሉም፣ ግን ባደገች ጊዜ ዛፍ ሆና መጠለያ ትሆናለች ለብዙ ወፎች ሁሉ የሚል ኢቭን ወፍ ራሱ አሁን እዚህ ጋር የተቀመጠበትና ሌላ ቦታ ላይ ደግሞ በበጎ እንዳልተቀመጠ እናያለን። እና ወፍ እንዳጠሉ አደራችሁን ሁሉ እያልኩኝ ክፉ ወፍ የሚል ስላለ ማለት ነው መጽሐፍ ቅዱስ ላይ። የእርሾም ተመሳሳይ ነው ሀሳቡ። ሁለቱ ነገሮች ሰናፍጭ ቅንጣት ትንሽ ናት፣ እርሾም ትንሽ ናት። አሁን እርሾ ከዱቄቱ ጋር በፍጹም አይወዳደርም። እርሾ ትንሽ ነው፣ ዱቄቱ ብዙ ነው። እና የእግዚአብሔር መንግስት እንደ ታሰማለች አይነት ነገር ነው። በዚህ ክፍል ስንመለከተው ሃምብል ቢግኒንግ አላት። ቤተክርስቲያንን ራሱ አጀማመሩን ስናይ ትንሽ ናት፣ የትም አይደርሱም ሲባል ይሄው እየደረሰች ነው። እና እንደዛ አይነት እንትን ነው የሚሰጠው ይሄ ክፍል። ግን እርሾን ከዚህ ውጭ ብናወጣው ደግሞ ምናልባት እንደርስበታለን። ማቴዎስ 16ም ላይ ከፈሪሳውያንና ከሰዱቃን እርሾ ተጠበቁ ሲል እናያለን። ምክንያቱም ትንሽ ናት፣ የስህተት ትምህርቷ ውስጣችሁ ከገባች ግን ሰርስራ በጣም አደጋ ውስጥ ትከታችኋለች ነው። እና ትልቁ ነገር በዚህ ክፍል ላይ አሁን እርሾን የምንመለከትበት በየትኛው ሳይድ ነው ከተባለ በበጎ ጎኑ ነው። እርሾ ግን ሌላ ቦታ ክፉ ጎን የለውም ወይ? በጣም አለው። እንደ ቆሮንቶስ ምዕራፍ 5ም ላይ እርሾን አስወግዱ ብሎ ይናገራል። እና እዚህ ጋር ግን የእግዚአብሔር መንግስት በእርሾ ተመስላለች ሲል በጣም ፖዘቲቭ የሆነ ነገር እንዳለው እናያለን። እና እንግዲህ አውድ ነው አንድ ቃል በቦታው ሲገባ ምን አይነት ትርጉም ይሰጣል የሚለውን ያው ለማየት እንግዲህ ጊዜ መውሰድ ነው ብዬ አስባለሁ። እንደዛ ነው እይታዬ። ልክ ነው። ምናምን ሳይመን ያነሳው አንድ በጣም ጥሩ ነገር አለ። አንዳንድ ቃላት በሌላ ቦታ በሚገኙበት አውድ ማየት በጣም ጥሩ ነው። በጣም ብዙ ጊዜ በአሉታዊ የተጠቀሱ ነገሮች ሞስት ፕሮባብሊ አሉታዊ ሊሆኑ ስለሚችሉ በዚህኛውም ኮንቴክስት ማየት በጣም ጥሩ ነው። የሁል ጊዜ ካረግነው ግን ሀርሞኒቲካሊ በጣም አደጋ ውስጥ ይከተናል። የሁል ጊዜ ሊሆን አይችልም። አንዳንድ ነገሮች በጣም አሉታዊ በሆነ ነገር አንድ ኮንቴክስት ውስጥ ይጠቀሱና በጣም ደግሞ ፖዘቲቭ በሆነ ይጠቀሳሉ። አፌ ላይ የሚመጣልኝ ቶሎ ቶሎ በጉባኤ ያነሳሁት የአንበሳን ምሳሌ ነው። ትዝ ይላችሁ እንደሆነ ለኢየሱስም ውሏል፣ ለዲያብሎስም ውሏል። እንደየባህሪው ማለት ነው። ዲያብሎስም እንደሚያገሳ አንበሳ ተብሏል፣ ኢየሱስም የይሁዳ አንበሳ ተብሏል። በተለያየ ሁኔታ በተለያየ መንገድ ሊጠቀሱ ስለሚችሉ ሁለቱንም የያዘ መነጽር በጣም ያስፈልጋል። ሁልጊዜ ምናልባት እንደ ተደጋጋሚው ባሉታዊ ተጠቅሶ ይሆናል ወይ ደግሞ ዩኒክሊ ደግሞ በአዎንታዊ ተጠቅሶ ደግሞ ሊሆን ይችላል።
አንድ ቦታ ላይ ብቻ አውንታውም ሊሆን ይችላል። እኔም አሁን አንዳንድ ተርጓሚዎችን አንዳንድ ኮሜንተሪስ ሳይ በጣም ቶሎ ብለው የሚነሱት እርሾ ብዙ ቦታ ኔጌቲቭሊ ስለተጠቀሰ እዚህም ኔጌቲቭ መሆን አለበት የሚል ነው። ኖት ነሰሰርሊ አንድ ነገር ኔጌቲቭሊ ሲጠቀስ ሰምቶ አንድ ቦታ ፖዚቲቭሊ ሊሆን ስለሚችል ትንሽ መነጽርን ሰፋ አድርጎ ማየት ኮንቴክስትን ማየት በጣም ይጠቅማል ብዬ አስባለሁና ጥሩ ኢንትረስቲንግ ነገር ስላነሳህ ነው። እሺ አይ እኔ እንኳን እርሾ ጥቃት ስለደረሰበት ለመከላከል ነው። በመሰረቱ እርሾ ምንም መጥፎ ነገር አይደለም፣ በጣም ጥሩ ነገር ነው። ለምን አለበለዚያ እንዴት ያቦካልናል ዱቄቱን? እንዴትስ እንጋግራለን? አሁን እርሾ በሁለቱም በኩል የተለያየ የተጠቀሰበት ምክንያት ይኖረዋል። ዴፊኒትሊ የተለያየ ነው ወይ ግን ደግሞ ባንዶ ገ ሁለቱም ጋር እኮ የመስፋፋትና የመባዛት ስራ ለማሳየት ነው። ክፋትም ከሆነ ይስፋፋል፣ በጎም ከሆነ ይስፋፋል። ስለዚህ ምንም አልተለወጠም ባንዶ ገ ግን ልናስተላልፍ ለምንፈልገው መልእክት እንዲረዳ ነው የምንጠቀምበት። ስለዚህ በቋሚነት እንደዚህ ማሰብ በአንድ ነገር ላይ ችግር ውስጥ ይጥለናል። አሁን ይሄ የቋንቋ ህግ ሆኖ ነው አንዳንድ ጊዜ የምንሰጠው ስያሜ አብሮት ይዞት የሚሸከመው ነገር አለው። ግን ሁልጊዜ ነው ወይ ሎጂክስ አለው ወይ? አሁን እርሾን የምናስጠላበት ምንም ሎጂክ እኮ የለም። በጣም ጥሩ ነገር ነው። ቅድም እንዳልኩት አንዳንድ ሰው ይነሳና አህያ እውነትም አህያ ይላል ተነስቶ ዝም ብሎ። ምንድን ነው አህያ ያደረገው? አህያ የሚለው ስም በሌላ ቋንቋ ሌላ ነው፣ አህያ አይባልም። ቃሉ ያንን ፍጥረት አይወክለው፣ እውነት ለመናገር ኬሚካሊ አይወክለው። አህያ የሚል ቃል አህያ የሚባለው እንስሳ አይወክለው። አማርኛ ተናጋሪዎች ግን በዚህ እንጠቀም ብለን ተስማምተን ነው። ስለተስማማን ብቻ ነው። ሌላ ብናወጣ ለምሳሌ ከራያ ብንለው ምሳሌ ነው ያስኬዳል። እና አህያ አህያ ነው የሚለው ነገር በጣም የጅል አስተሳሰብ ነው። በአንድ ወገን ስመለከተው ማለቴ ነው። እኛንን ሄደን አስክራይብ ያደርግ ነው የሰጠነው እኛንን ስያሜውን እንጂ ነገር ውስጥ ያለ ምንም ነገር ኖሮ አይደለም ማለቴ ነው። እንደዛ የሚያሰኘው ምንም ነገር የለም። ልክ እንደዚያው ነው ምሳሌዎች አሁን በመጽሐፍ ያሉ ምሳሌዎች ኮንቴክስት ማየት በጣም የሚጠቅመው ለዚህ ነው። ምን ሊናገር ፈልጎ ነው? ለምሳሌ ቅድም ይሄ መሰወር ነገር የተባለው መግዛት የተባለው እሱን ትንሽ ልናገር። ገዛ የሚለው እኮ ኮንሴፕት የራሱ አደረገ የሚል ነው በመሰረቱ፣ እንጂ ትራንዛክሽን በእንትን በሞኔተሪ ትራንዛክሽን እንደሚደረገው አይነት እሱ ነጋዴ ሆኖ ያንን ገዛ በሚል ስሜት አለ። የራሱ ንብረት፣ የራሱ ህይወት፣ የራሱ ውድ ነገር አደረገው የሚል ነው። ጥበብን ግዛት ሚለ አለ መጽሐፈ ምሳሌ ላይ አትሽጣትም ይላል። የንግድ ቋንቋ አይደለም በመሰረቱ። ልክ ነው፣ የንግድ ቋንቋ ነው መግዛት መሸጥ። ግን ያንተ አርጋት ጠብቃት ማለት ነው። ሰውራት የሚለው ማስተሳሰብ እንደሱ ነው። የራስ አድርገ ውድ አድርገ ያዛት ማለት ነው እንጂ አትናገሩ ወደሚል ሊገፋ ፈጽሞ አይገባም ማለት ነው። አውደ ምንባቡን ስናስተውለው በዚያ መሰረት መሄድ ጥሩ ነው ማለት ነው። ይቅርታ፣ ሴቷን ረሳናት። ራእይ 17 ላይ የባቢሎን የሚለው ሴቷ ይላል። እና እዚህ ጋር እንግዲህ ሴት ወስዳ በሶስት መስፈሪያ ዱቄት የሸሸገችውን የሚል ቃል ስላለ ነው። ይሄ ምሳሌ ነው። ሌላ ምሳሌ ነገራቸው ብሎ ሴት ወስዳ አለ። እንደውም ታስታውሱ እንደሆነ ድሮ ይሄ እርሾ አካባቢ ሊጥ ማብኳት የሴት ስራ ብቻ ስለነበረ ነው አሁን እኛም ማብኳት ጀምረናል እያልኩ ነበር። እና አሁን ወንድ ቢል ኖሮ ከራእይ 17 ጋር እናገናኘው ነበር ወይ? እናገናኘው። እዚህ ገና ለገና እዚህ ጋር ሴት ስላለ ራእይ 17 ላይ ሴት ስላለ ቶሎ አገናኝቶ ኢንተርፕሪት ማድረግ ብዙ የሚያስኬድ አይመስለኝም። እኔ ምሳሌ ነው። በወቅቱ ሴቶች ናቸው እርሾና ሊጥ አካባቢ እንትን የሚያደርጉት። ያንን ነው ኢየሱስ በነበረው ነባራዊ ሁኔታ ነው ምሳሌ መሰለው እንጂ ራእይ ላይ ካለችው ሴት ጋር አይመስለኝም። እዚህ መጽሐፍ ቅዱስ ውስጥ ሴት የሚለው በሙሉ አንድ አይደለም። ልክ ነው። ጥሩ አንድ ጥያቄ እንሰልና ከዛ አንድ ከኦንላይን ላይ ፖስት ጥሩ ነው ብዬ አስባለሁ። እሺ፣ አመሰግናለሁ። የሰናፍጭ ምሳሌ ላይ ነው ያለኝ ጥያቄ። እንዲሁ
ባለፈው እንደተነሳው ሁለት አይነት ትርጉም አለው የሚል ነበርና እስኪ ቤታችሁ ሪፍሌክት አድርጉ በሚለው መሰረት ሰናፍጭ የሚለውን ለማየት ሞከርኩና ብዙ ለማየት ሞከርኩ። እዚህ ሲታይ ሰናፍጭ ቁጥቋጦ ነውና ከቁጥቋጦ የበለጠች ሆነችልና እንደውም ዛፍ ሆነ ይላል። በመጀመሪያ ሰናፍጭ ዛፍ ይሆናል ወይ? ሲቀጥል እዚህ ጋር ሊናገር የፈለገው የእግዚአብሔር መንግስት ልዩ ባህሪ አይደለም ወይ? ሁለተኛውን ትርጉም ሌሎችን መጥፎ ወፎችንም አትራክት ታደርግ ማለት ተሰበስባለች የሚለው ትርጉም እንዴት ብሎ በዚህ አውድ ያስኬዳል የሚለው ነው። ሲቀጥል ደግሞ ስታድግ ብቻ ነው የሚለው ፍሬ እስክታፈራም የሚልም ሳቤ የለውምና ሁለተኛውን ትርጉም ብፈልገው ላገኘው አልቻልኩም። እና ሰናፍጭ ቁጥቋጦ ራሷ ኔቸር እንደውም ከአንድ እስከ ሁለት ሜትር ቢበዛ ይሆናል የሚል ነው ሰናፍጭና የብዙ ወፎች መሳፈሪያ ሆነ የሚለው ከቁጥቋጦች ሁሉ በለጠች የሚለው የእግዚአብሔር መንግስት ልዩ ባህሪ እንጂ የሌሎችን መጥፎ እዚሁ ምዕራፍ 13 መጀመሪያው አካባቢ እንዳለው ሀሳባችንን ወደ አውዱ መጎተት አይሆንብንም ወይ የሚል ነው። አመሰግናለሁ። አይ ቲንክ በደም ስለተዳሰሰ አንድ ሰው ትንሽ ሰመራይዝ አድርገን ብናነሳው ሚሻል ይመስለኛል፣ ሌሎችም ጭምር ለማንሳት እንድንችል። ግን የሰናፍጭ ሀሳብ የሚለው ሀሳብ አለ። የእርሾ አይ ቲንክ አንዱ ጥያቄ እንዴት በኔጌቲቭ ሊነሳ ቻለ የሚል መሰለኝ አይደለ? እሱኛው ሌሎች ክፍሎች ላይ ከኔጌቲቭ አንጻር የሚነሱባቸው ቦታዎች አሉ። ለምሳሌ ጳውሎስ ሲናገር እርሾን ከመካከላችሁ አስወግዱ ይላል አይደለም? ፋሲካችን ክርስቶስ ታርዷልና ይላል። በብሉይ ኪዳንም ከክርስቶስ ጋር በተገናኘ ወይም ደግሞ ክርስቶስ ጥላ በሆነው ማለት ነው ከግብጽ ሲወጡ የፋሲካውን በግ ሲያርዱ እርሾን አስወግደው ነበር የሚያደርጉትና በክፉ ተነስተዋል በዛ ቦታ ላይ። ግን አይ ቲንክ እዚህ ጋር የተሰጠው መልስ ግልጽ ይመስለኛል። በኔጌቲቭም ተነስተዋል፣ ግን ሁሉንም እንደየአውዳቸው ማየት አለብን። ይሄ ክፍል የሚናገረው እሱን ነው ወይ የሚለው ነው የተነሳውና አይ ቲንክ እሱኛው የተብራራ ይመስለኛልና እዚህኛው ክፍል ላይ ባለው በሁለቱም ሊነሳ ይችላል። ግን ነሰሰርሊ ግን በክፉ እዛ ጋር እንደተነሳው ነው ብለን ቀጥታ መደምደም አንችልም የሚለው ሀሳብ ተነስቷል። እርሾ በራሱ ክፉ አይደለም። የሰናፍጩ ሀሳብ ላይ እንግዲህ ምናልባት በዚህ ላይ ሀሳብ መስጠት የሚፈልግ ሰው የሚያስብ ሰው ካለ አብርሽም ሊጨምርበት ይችላል። እኔ ምናልባት እያንዳንዱን ቃልና በምሳሌዎች ውስጥ ያሉ እያንዳንዱን ቃልና እያንዳንዱን ኮንሴፕት በጣም እንደዚህ በዲቴልና ፕሮባብሊ ሃይሊ ሳይንቲፊክ በሆነ አፕሮች እናያቸው ካልን ዋናውን ሀሳብ ምናልባት እንስት ይሆናል። አሁን የሰናፍጭ ቅንጣት አሁን ከዘሮች ሁሉ ታንሳለች ብሏል ኢየሱስ። የሰናፍጭ ቅንጣት የሰናፍጭን ዘር የሚያንሱ ዘሮች እኮ አሉ። በጣም ሳይንቲፊካሊ ካየናት በጣም ከእሷ የሚያንሱ ደግሞ አሉ። አይ ዶንት ቲንክ እሱ ሁሉ አይመስለኝም። የምሳሌዎቹ ጭንቀት እንደዚህ ሳይንቲፊካሊ በሆነ መንገድ አኪሬት መሆን አይመስለኝም። እኔ ሳስብ ኮንቴክስቱ የሚመስለኝ በቃ በጣም ጅማሬዋ በጣም አሁን አብርሽ እንዳለው ሃምብል ቢግኒንግ ነው። በጣም ትንሽ ናት፣ በጣም ያነሰች ናት። ስትበቅል ደግሞ ዛፍ ትሆናለች ሲል እንዲያው በቃ ከዛፎች ሁሉ በጣም ትልቅ ዛፍ ሳይሆን ኮምፔሪንግ ኢት ካጀማመሯ በጣም ትልቅ ትሆናለች፣ ትሰፋለች፣ ሌሎች ወፎች መጥተው እስኪሰፍሩባት ድረስ ሲል የሰናፍጭ ቅንጣትንም የዛፉንም ሁኔታ እንዲያው በጣም በእንደዚህ ዲቴይል መጨነቅ ያለብን አይመስለኝም። የትርጉሙ ሴንስ ላይ ጌታችን ሊያስተላልፍ የፈለገው የትርጉም ላይ እሱ ላይ ብናተኩር ነው የተሻለ ይመስለኝ። እና አጀማመሯ በጣም ሃምብል ነው፣ በጣም ትንሽ ናት። ከአጀማመሯ አንጻር ስታዩ በጣም ትልቅ ነው። ከሁሉ ዛፍ በላይ ትሆናለች ሳይሆን ግን ከተነሳችበት ከትንሽነቷ አንጻር ሲታይ በጣም ትልቅ ዛፍ አይነት ትሆናለች። እና ተጽዕኖዋ እድገቷን ለማሳየት ነው የሚለው ትርጉም ላይ ካላተኮርን እያንዳንዱ ቅድም ያነሳ ነው ማለት እያንዳንዱ ቃሎቹ ላይ እና ኮንሴፕቶቹን በእኛ አሁን ሞደርን በሆነ መንገድ እናያቸው ካለ ሌሎቹ ምሳሌዎች በጣም አዳጋች ይሆናሉ። እና ጌታችን ሲያስተምር የነበረውን ሴንስ ለማግኘት እሱ ላይ ቢሆን ትኩረታችን ብዬ ነው እኔ ጀነራል አድቫይስ የማደርገው። እንደገባኝ ከሆነ የወንድማችን ጥያቄ ይሄ ክፍል ያቺ የሰናፍጭ ቅንጣት ባደገች ጊዜ ቅርንጫፎች ይኖሯታል እና በስሯ የሚጠለሉ ይኖራሉ ማለት የእግዚአብሔር መንግስት እንዲህ አይነት ባህሪ እንዳላት ማሳየት ብቻ ቢሆን ትርጉሙ
ሌላ ኔጌቲቭ ሳይድ አለው ብሎ ሩምስ ለምን ይኖረናል የሚል አይነት ሆነ ጥያቄው። መረቡም እኮ ሲወረወር ለአሳ ነው፣ ግን የሳባ አሳ ብቻ አይደለም። እዚሁ ምዕራፍ 13 ላይ ማለት ነው። የእንክርዳዱንም ስንመለከት መቼም ገበሬ ንጹህ ህል ነው የሚዘራው፣ ሲዘራ ግን እንክርዳድ በቀለ ይላል። እና እቺ የእግዚአብሔር መንግስት ወይንም አይ ቲንክ ቤተክርስቲያን ብንል ሳይሻል አይቀርም። ቤተክርስቲያን ትጣራለች፣ ሰዎችን ኑ ትላለች፣ ትጣራለች። ስትጣራ ግን ወደ እሷ የመጣ ሁሉ በትክክል ቦርን አጌን ሆኖ ጌታን የሚያውቅ ነው ማለት አንችልም። በውስጧ ብዙ ነው የምትይዘው፣ በኋላ ነው ፊልተር የሚደረገው ነው። ስለዚህ እሱ ጋር ካልከበደን መረቡ ሲወረወር አሳ ብቻ አይደለም ሌላ እንቁራሪት ምናምን ሳበ ሲል ካልከበደን ይሄኛውንም አተረጓጎም ኢንተርቴን ለማድረግ ብዙ የሚቸግረን አይመስለኝም የሚሉ አክቹዋሊ እኔ ወደዛ ዘንብዬ ከሆነ አም ሶሪ ላዘነብል የሚገባው አንተ ወደምትለው ነው። የእግዚአብሔር መንግስት ተጽዕኖ ፈጣሪ ናት። ሰናፍጭ ትንሽ ናት፣ ግን ባደገች ጊዜ እንደዚህ ኢምፓክትፉል ከሆነች የእግዚአብሔር መንግስትም እንደዛ ነው ሴንስ የሚሰጠው። ግን የመረቡና የእንክርዳዱም ጋር ሊሄድ የሚችል አይነት እንትን ስለሆነ ጀስት ሩም ይኑረን ለማለት ያክል ነው። በጣም አዳግቼ ከሆነ ሶሪ፣ በዛኛው ሜተድ ኦፍ ኢንተርፕሬቴሽን። ስለዚህ በሁለቱም በኩል ባላንስ አድርገን እንድንመለከት ይሄኛውን ፖሲቢሊቲ ያለ የሚለውን ለማየት እንደገና ደግሞ ሳይንቲፊክ ኤክስፕላኔሽን ሳይሆን ከዛ ውስጥ የእግዚአብሔር መንግስትን ባህሪ ማየት በሚለው ነው። አንድ ጥያቄ በጣም ብናነሳው ጥሩ ነው ብዬ አስባለሁ፣ ቀድመው በኦንላይን ከደረሱን ማለት ነው። ሁለት ናቸው ለነገሩ፣ በአንድ ሰው የተጠየቀ ቢሆንም ሁለት ናቸው። አንደኛው አይ ቲንክ ጋሽ ንጉሴ ካስተማርካቸው ጋር የሚገናኙ ይመስለኛል። አንደኛው ስለ እምነት ነው እና በቻሌንጁ ስናልፍ እምነት እንዴት እንደሚረዳን የሚያነሳ ነው። እና ዌን ዊ ፓስ ትሩ ቻሌንጅስ how do we identify where it comes from and then how can we use our faith to change it or to stop to have more grace ብሎ ይላልና የዛን አይቲንግ ሲነሳ ስለ ኢየሱስ ፈወሳቸው የሚሉ ሐሳቦች ተነስተው ነበርና አይ ቲንክ እሱ ጋር በተገናኘ ይመስለኛልና አንዱ የተነሳው ሐሳብ ምንድነው? እግዚአብሔር የሚፈውስ አምላክ ነው፣ ተአምራትን ያደርጋል። እንደገና ደግሞ sometimes ደግሞ you go through challenges እግዚአብሔር ደግሞ ጸጋን ይሰጣናል የሚሉ ተነስተው ነበርና በሱ ውስጥ እንዴት ነው አይደንቲፋይ የምናደርገው የሚል ሐሳብ ያለው ይመስለኛል። ሌላኛው ደግሞ ከመንፈስ ቅዱስ ጋር የሚገናኝ ነው። እዛው አንድ ላይ አንድ ሰው ስላደረሰው ሁለቱንም ላንሳቸው ብዬ ነውና ስለ መንፈስ ቅዱስ ላንሳው እንደገና በእንግሊዘኛ ላንብበውና ለመተርጎም ልሞክር። Who is Holy Spirit and is he with us forever? And when we offend him, is he going or he will stay with us and correct us የሚል ሐሳብ ነውና መንፈስ ቅዱስን መሳደብ የሚለውን ሐሳብም ተብረን ስለነበረ ምናልባት ከዛ ጋር በተገናኘ የተነሳ ከሆነ ብዬ ነውና ሁለቱን እንደው ዲስከስ ብናደርግባቸው ባጭር ባጭሩ መናገር ጥሩ ነው ብዬ አስባለሁ። ወንድሞቼ የሚጨምሩበታል እዚሁ ላይ ከእምነት ጋር በተያያዘ የተነሳው ዋና ጥያቄ በአስቸጋሪ ሁኔታ ውስጥ ስናልፍ እምነታችንን እንዴት ነው የምንጠቀመው? ወይስ እጅንስጥ ከእምነት ይልቅ ጸጋን እንለምን ወይ የሚል አጠያየቅ ነው ከሞላ ጎደል። እና እኔ እንግዲህ ባጭሩ የምናገረው ሁለቱም በጌታ ቃል ውስጥ ያሉ ናቸው። በእምነት ድል መንሳት በጌታ ቃል ውስጥ አለ። በጸጋ መታገስ በጌታ ቃል ውስጥ አለ። እንግዲያው ሁለቱም የእኛ ሀብቶች ናቸው ብዬ ነው የማምነው። ስለዚህ ችግር ሲያጋጥመን በእምነት እንጸልያለን፣ ከእኛ እንዲወገድ እንለምናለን። ይህን ተራራ ተነስተ ወደ ባህር ተወርወር ብትሉት ይሆናል ብታምኑ በልባችሁ በሚለው አስተሳሰብ እምነትን ኤክሰርሳይዝ እናደርጋለን። ከቻሌንጅ ጋር በተያያዘ ሲያጋጥመን አይ በጣም የሚያሳዝን ነገር ውስጥ ገባው ምን አረጋለሁ እንግዲህ ጸጋውን ይስጠኝ እንጂ ብቻ እንድንል አይደለም መጽሐፍ የሚናገረው። እንድንቃወመው፣ በእምነት እንድንቃወመው፣ ደግሞም መፍትሄ እንዲመጣ በእምነት እንድንጸልይ ነው የሚያበረታታ። ስለዚህ እምነትን ማዳከም ከቶሆኑ አይገባም። ታምም ያለው ስለዚህ እጸልያለሁ ጌታ ሆይ አንተን እንድትፈውሰኝ ለመፈወስ እንደምትችል አምናለሁ በሚል በእምነት እርምጃ እንድናረግ ነው የሚያበረታታ። ወንጌሉ ይሄን ነው የሚያሳየን። ይሁን እንጂ አንዳንድ ቻሌንጆች ይቆያሉ ከኛ ጋር፣ ቶሎ አይወገዱም። ያኔ ሌሎች ካራክተርስ ከእምነት ሌላ በግድ የሚያስፈልጉበት ሁኔታ አለ። ትዕግስት የሚባል ተስፋ የሚባል ጸጋ የሚባል የግድ የሚያስፈልግበት ሁኔታ አለ። ልክ
ጳውሎስ እንዳጋጠመው ማለት ነው። ሁለተኛ ቆሮንቶስ 12 ላይ ሶስት ጊዜ ጸለይኩ ነው የሚለው። ሶስት ጊዜ ታገስኩ አይደለም፣ እንዲወገድ ከኔ ሶስት ጊዜ ጸለይኩ ነው። የእምነት እርምጃ ነው ለመራመድ የሞከረው። በኋላ ነው የእግዚአብሔር ጸጋ እንደሚበቃው ተነግሮት እንግዲያው በድካም ይመካለው ያለው። ስለዚህ እኔ ሁሉም የኛ ሀብት እንደሆነ መቁጠር፣ የሚያጋጥመንን ነገር በጌታ ፊት በማቅረብ በእምነት መጸለይ፣ ይሄን ኤክሰርሳይዝ ነው መያዝ ያለብን ብዬ አምናለሁ። ግን የእግዚአብሔር ጸጋ ደግሞ ለሁሉ ሁኔታ፣ በእምነትም እንኳን ለመቃወም የእግዚአብሔር ጸጋ ያስፈልጋል። ካልሆነም እንኳ ሁኔታው ለመቆየት፣ ለመለመን፣ ጌታን ለመታገስም የእግዚአብሔር ጸጋ ያስፈልጋል እና አንድ ላይ ብናያቸው ጥሩ ነው ነው። ሁለተኛው ጥያቄ ላይ ቶሎ ልምጣና ከመንፈስ ቅዱስ ጋር በተያያዘ የተጠየቀው ጥያቄ ሳሳዝነው መንፈስ ቅዱስን ከኔ ውስጥ ይወጣል ወይ እና ወይስ እኔው ጋር ቆሞ ይገስጸኛል የሚል ጥያቄ ነው። ከሞላ ጎደል እንደሰማሁት እኔ እንደዚህ ነው የማስበው። መንፈስ ቅዱስ ከኛ ጋር ለመሆን ፈቅዶ ነው የመጣው። በድህነታችን ወደ ድህነት ያመጣን መንፈስ፣ አዲስ የወለደን መንፈስ ከኛው ጋር ይሆናል። በውስጣችሁ ስለሚሆን የሚለው ቋንቋ የሚያሳየው የተከራይነት አይደለም፣ የአጭር ጊዜ አይደለም፣ የነዋሪነት ነው። ስለዚህ እኔ ሁልጊዜ ከኛ ጋር አለ ብዬ እላለሁ። ኖሮ ሳያዝንም ወይ አሁን እኛ አንድ ቤት ኖረን እንኳረፍ የለም ወይ እናዝን የለም ወይ በሚያጋጥም ግጭትና አንዳንድ ችግር መንፈስ ቅዱስ በውስጣችን ሆኖ የሚተክዝ ነው የሚመስለኝ። በውስጣችን ሆኖ እንደሚማልድ ሁሉ በውስጣችን ሆኖ ይተክዛል። ወቀሳውንም በውስጣችን ሆኖ ያሰማናል። እንደሱ ነው የሚመስለኝ እንጂ መውጣት መግባት መውጣት መግባትን ይሰራል ወደሚል የሚሰዳ አይመስለኝ። ይህንን ነው የማስበው። ስለዚህ ስናሳዝነው ምሕረት ለምነን እንደገና ያ መንፈስ ደግሞ በእኛ ውስጥ እንዲሰራ መማጠን ነው የሚሻለን ብዬ ነው የማስበው። ጥሩ የተዳሰሰ ይመስለኛል። በዚሁ እንደው ላይቭ ላይ መጡትን ዝም የሜንሽን አድርጊያቸው እንትን ልበና ምናልባት አንድ ወይ ሁለት ጥያቄዎች እንትን ሊሉ ይችላሉ፣ ግን ሌሎቹን እንደዚሁ ሜንሽን ላድርጋቸው። ግን እዚህ ጋር በዳሰስ ያለብን ያልመሰሉን ጥያቄዎች አሉ። አንደኛው ሃውስ ፌዝ ግሬት ግሬስ ጊፍት የሚል ነው። እሱ ከአንደኛ ቆሮንቶስ ነው የጠየቁት። አንደኛ ቆሮንቶስ ላይ አይደለም ዲስከስ እያደረግን ያለ ነው። ስለዚህ እሱኛውን እንዴት እምነት እንዴት የጸጋ ስጦታ ተብሎ ተጠቀሰ የሚል ነው። አይ ቲንክ እዚህ ጋር መዳሰስ የምንችል አይመስለኝም እሱኛውን። ሌላኛው ደግሞ የሶስቱ ልቦች የዳነሰው በቤተ ክርስቲያን ያለ በምንለው ቢታይ ምን ብለን እንረዳለን? ሁለተኛ እድል ጌታ ሊሰጠው አይችልም ነበሩ የሚል ነው። ይሄኛውንም በጣም በሰፊው እንግዲህ ተነጋግረንበታል እንትኖቹ ላይ። ሜቢ እንግዲህ የምጨምር ነገር ካለ ነው እንጂ የዳሰስ ነው ይመስለኛል። ጥያቄው ቀጥታ የተላከልኝ ምንድን ነው የሚለው ሶስቱ ልቦች የዳነሰው በቤተ ክርስቲያን ያለ በሚለው ቢታይ ምን ብለን ልንረዳ እንረዳለን? ሁለተኛ እድል ጌታ ሊሰጠው አይችልም ወይ ነው። እግዚአብሔር የንስሐ አምላክ ነው የሚቀበል ነው። ይሄኛው ግን አይ ቲንክ እምቢ ያለ ልብን መሰለኝ እዚህ ጋር የተዲስከስ ያደረግ ነው። ቃሉ በውስጡ ስር ሰዶ ያላፈራበት ሰው ምን ይመስላል የሚለውን ነው። ሪጀክት ያደረጉት ከተማዎች ከሚለው ጋር አንድ ላይ ነበር ያነሳ ነው። እና እነዚህኞቹን አይ ቲንክ ኦልሬዲ ዲስከስ ላደረግናቸው ማለፍ የምንችል ይመስለኛል። ግን አንድ ጥያቄ እሱን ላንሳና ከዛ ወደ ኦዲየንሳችን ልምጣ። ይህንን ያደረኩበት ምክንያት ሰዓታችን እያለቀ ስለሆነ መነሳታቸውን ለማሳየት ነው። ይሄኛውን ላንሳውና በዛኛው ላይ የምንጨምረው ካለ ሜቢ እነሱንም ማንሳት እንችላለን። ሌላኛው ሶስተኛው ደግሞ ከላይቭ ኦዲየንስ የመጣው ዮሐንስ ከመብልና ከመጠጥ ተቆጥቦ በመምጣቱ ጋኔት አለበት ይሉታል የሚለው ቃል አለ። 11 ላይ ያለ ይመስለኛል ማቴዎስ፣ የሰው ልጅ ግን እየበላና እየጠጣ መጣ፣ እነርሱም በልቶ የማይጠግብ ጠጪ፣ እንዲሁም ቀረጥ ሰብሳቢዎችና የኃጢአተኞች ወዳጅ አሉት። ጥበብ ግን ስራዋን ትሰራለች ይላል። እና ኢየሱስ እየበላና እየጠጣ ሲል ሪሊ እየጠጣ ነበሩ ኢየሱስ? አይ ቲንክ ከአልኮል መጠጥ ጋር አገናኝቶት ይመስለኛል፣ ግን ሪሊ እየጠጣ ነበር ወይ የሚል ነው። ይሄ ክፍል እንግሊዝኛው በአማርኛ ስለተጻፈ ነው ትንሽ አስቸገረኝ። ክፍል በአጭሩ ቢብራራልን ግራ ስለተጋባን ነው። የምር ኢየሱስ ስለሚጠጣ ነው ወይስ ፊግራቲቭ ሚኒንግ አለው የሚል ጥያቄ ተነስቷል። እና እነዚህ ላይ በአጭሩ ዲስከስ አድርገንበት ከዛ ከዚህ የተወሰኑ ጥያቄዎችን ወስደን ከዛ ኮንክሉድ ወደ ማድረግ ብንሄድ ጥሩ ይመስለኛል። የማቴዎስ 11 ላይ ያሉ ምሳሌዎች ናቸው። ምናልባት ትምህርቱ ላይ
ወይ በደንብ አላተኮርንበት እንደሆነ አላውቅም ወይ ደግሞ ምናልባት ያልተገኘ ሰው ካልሆነ በስተቀር ልናነሳው ሞክረናል። ይሄ ትውልዱን ሲወቅስ ነው ኢየሱስ። ያን ጊዜ የነበረው ትውልድ የእግዚአብሔር መንግስት በተመለከተ እነኚህ ሁለት ኃያል መልእክተኞች ነው መጥተው የእግዚአብሔር መንግስት እየሰበኩ ያሉት። አንደኛው በዮሐንስ በመጥምቁ ነው የእግዚአብሔር መንግስት ቀርባለችና ንስሐ ግቡ በሚል ሰበከ። ጌታችን ደግሞ እቺት የእግዚአብሔር መንግስት በመካከላችሁ ናት ብሎ የእግዚአብሔር መንግስት ይዞ መጣ። በጣም በታሪክ ውስጥ በጣም አስደናቂ አይነት ጀነሬሽን ነው ያ ጀነሬሽን። እና ትውልዱን በጣም ይወቅሳል ጌታ ኢየሱስ። ይሄ ሁሉ ሆኖ ንስሐ ያልገባው ማለት ነው። እና አንዱ የተወቀሰው ነገር ይሄ ኢንሴንሲቲቭ መሆን ምንም አለመምሰል፣ የሁለቱ የዮሐንስና የጌታችን የአገልግሎት አፕሮች የተለያየ ነው። የዮሐንስ ሞር አንስተነው ነበር፣ ይሄ በሞር ከሰው ለየት ያለ ትንሽ ገዳማዊ አፕሮች ያለው ሙሾ ያለው ኢየሱስ ማለት ይሄ ሰው በሞተ ጊዜ የሚወጣ አይነት የሙሾ አይነት ይሄንን በቃ አወጣንላችሁ እና ያንን ሙሾ አይነት ስታይል ሲገልጠው ሳይበላ ሳይጠጣ መጣ። ሳይበላ ሳይጠጣ ማለት እንደው ምንም ቅምስ አላረገም ማለት እንዳልሆነ በጣም ግልጽ ነው። የበረሃ ማር ይበራ ነበር ምናምን ይላል። በጣም ምናምን እንደዚህ ከሰው የተለየ ነበር። የምድረ በዳ ሰው ነበር፣ የበረሃ ሰው ነበር። በአብዛኛው ይሄ ሞናስቲክ የሆነ አፕሮች ነበረው፣ የሚያሳዝን አይነት፣ የሚያስለቅስ አይነት። በዚህም አፕሮች እምቢ አላችሁ ነው ኢየሱስ። በቃ አላለቀሳችሁም፣ በቃ ሙሾ ቢያወጣም አላለቀሳችሁም። የጌታችን አመጣ ደግሞ የተለየ ነው። የበላ እየጠጣ መጣ ሲል እንደው በጣም ይሄ በጣም በሆድና በመብልና በመጠጥ ላይ የተመሰረተ አገልግሎት የዮሐንስን በመብላት በመጠጣት ላይ የተመሰረተ አይደለም። የጌታችንም እሱ አይደለም፣ አፕሮች ነው። አፕሮቹ ከሰው ጋር ተቀላቅሎ ያኛው የምድረ በዳ ሰው ነው። አፕሮቹ ይሄ እንደውም በዘፈን ነው የተመሰለው። ዘፈን ይዘፍናል ሳይሆን በቃ ከሚያዝነው ጋር እያዘነ ከሚደሰተው ጋር እየተደሰተ የኃጢአተኞች ወዳጅ ሆኖ ከእነርሱ ጋር አብሎ እየበላ እየጠጣ የህብረተሰብ የሰው ሆኖ መጣ። ይሄም ደግሞ ምንም እንድትደሰቱም እንድትቀበሉም አላረጋችሁም ነው ትኩረቱ እንጂ ምን ይበሉ ነበር፣ ምን ይጠጡ ነበር፣ ምን ያህል ይበሉ ነበር፣ ምን ያህል ይጠጡ ነበር አይደለም ትኩረቱ። እና የአገልግሎት አፕሮቾች ናቸው፣ የተለያየ የአገልግሎት አፕሮች ነው። ያኛው ከሰው ለየት ያለ አይነት ነው። ጌታችን ከሰው ጋር ሆኖ እየበላና እየጠጣ መጣ ነው እንጂ ከዛ በላይ ልናስብለው መሞከር ጥሩ አይመስለኝም። ደግሞ ጌታችን እንደዛ በነገራችን ሰው ስለሆነ እየበላ እየጠጣ መጣ እኮ ልክ ነው። እኛን ሆኖ ነው የመጣው፣ ግን ሰው ሆኖ ነው እንጂ የመጣው ከሰው ውጭ ያለውን መብልና መጠጥ አላረገውም። ከሰው ተራ የሚያወጣ አይነት አለ፣ እሱን አልሆነውም። ሰው ሆኖ ግን ልክ እንደኛው መጣ ነው የኃጢአተኞች ወዳጅ የሆነው ክርስቶስ ለማለት ይመስላል። ጥሩ ነው። ስለዚህ በዚህኛው ብንደመድም መልካም ይመስለኛል። ና የሚቀጥለው ደግሞ አስተውሎት ላይ እንገናኛለን። እግዚአብሔር ስለረዳን እግዚአብሔር ይመስገን። አሜን። እግዚአብሔር ይባርካችሁ። በጣም ብዙ ሳክሪፋይስ አድርጋችሁ ነው ዛሬ የመጣችሁት። መንገዱም የተዘጋጋ ነው። ብዙ ግራጁዌሽን አለ፣ ብዙ ሶሻል ኃላፊነት አለ። እንደዛም ሆኖ ብዙ ጥያቄዎች አሉ፣ አድሬስ ያላረግ ናቸው። ምናልባት ኦንላይንም ይህን የጠይቃችሁ ይሆናል እኛ ስላላየ ናቸው እንጂ። እና ይህ የሚያሳየው ለእግዚአብሔር ቃል ያለውን ትጋት ነው። ቅድም እንደተባለው በባይብል ስተዲውም እርስ በርስም እንደዚህ እየተገናኘን በሚቀጥለው ማስተውሎት፣ የአሁኑ በጣም ቆይቶ ነው የተገናኘ ነው። ብዙ ፕሮግራሞች በመሀል ስላሉ ቶሎ ቶሎ እየተገናኘን ለመመለስ እንሞክራለን። እግዚአብሔር ስለሰጣችሁ ትጋት ጌታንም እናመሰግናለን፣ እናንተንም በጣም አድርገን እናመሰግናለን ለማለት። እግዚአብሔር ይመስገን። ጸልየን እንደምድም እግዚአብሔር ስለረዳን ተነስተን ብንጸልይና ሜቢ አብርሽ ጸልይህልን እግዚአብሔር እናመስግንን ብንደመድም መልካም ነው ብዬ አስባለሁ። እንጸልይ። ተመስገን እግዚአብሔር አምላካችንና አባታችን ሆይ ክብር ላንተ ይሁን። ለእኛ ይሄ ክብራችን ነው፣ ትልቅ ክብር። በቃልህ ማዕድ ፊት እየተሰበሰቡ መወያየት አንተ ያደልከው ሰው ብቻ የሚያደርገው ልምምድ ነው። እንደ ተራ አናየውም። ተመስገን ጤና ስለሰጠህን፣ ሰላም ስለሰጠህን፣ ጊዜም ስለሰጠህን፣ ሰዎችን ስለሰጠህን እናመሰግንሃለን። ይሄ ይብዛልን ጌታ ሆይ። በጣም ቢዚ የሚያደርገን ማአት ነገር አለ፣ ግን ከዛ ውስጥ ደግሞ የቆረስክ እንዲህ አይነት የተባረኩ ጊዜዎችን ትሰጠናለህና እናመሰግንሃለን። በዚህ ስለተገኙ እናመሰግንሃለን። ኦንላይን ሆነው በያሉበት ስለሚከታተሉ ወንድሞች እህቶች ክብር ላንተ ይሁን። ይህም ፕሮግራም አሁንም አስፋው ጌታ ሆይ።
በቃ በመድራችን ላይ እንደ ልምድ ይሁን ጌታ ሆይ በተለያዩ አብያተ ክርስቲያናት እንደዚህ የተገናኙ መወያየት ቃልህን መጫወት ይሁን ጌታ ሆይ። ይሄ ተጠራቅሞ ነው ህይወታችንን የሚገነባውና ዛሬ ምናልባት እየሰራ ያለው ነገር ባይገባን ከአመታት በኋላ ይገባናል ጌታ ሆይ። ተሰርቶ በህይወታችን ተገንብቶ አንድ ደረጃ ሲያደርሰን ያን ጊዜ በእውነት ወደ ኋላ መለስ ብለን አንተን እናመሰግንበት ቀን ልታመጣ ሁሉ ትችላለህና እየሰራ ስላለው ስራ ተመስገን። ቃልህን በቀናነት እንድናይ የረዳህን ስለሆነ እናመሰግናለን። ህይወት እየሆነልን እየበዛልን ስለሆነ ተመስገን። እርስ በርስ ግንኙነታችን ውስጥ ሁሉ ቃልህ ስራ እየሰራ ስላለ እናመሰግናለን። ስለዚህ ቤተክርስቲያን ተመስገን። ቤተክርስቲያን ስለሚመሩ እግዚአብሔር ሆይ ራእይ ስለሰጣቸው ባሳያቸው ደግሞ አቅጣጫ ህዝብን ይዘው የመሩ ስላሉ መሪዎች ክብር ላንተ ይሁን። ከዚህም በኋላ ያለውን ምሽት ላንተ አሳልፈን ሰጠን። በመንደበት ሁሉ አንተ መከናወንን ስጠን በጌታ በኢየሱስ ክርስቶስ ስም አሜን።